መስሎሻል? ቀን በቀን ስጠጣ የደላ ይመስሎሻል? ይህን ሳንጎራጉር የደላ ይመስሎሻል? አንቺ ማን ነገረሽ ሳትጠጪ ሰክረሻል? የሰካራም ወጉ መውደቅ ይደርስሻል። ለአንቺ ስን የፈራው ሲጥል ያፈርስሻል። አንዱ ዲቪ ደርሶት ውጭ ሀገር ሄደለ። ውጭ ሀገር ሄዶ እየኖረ አንድ ቀን የአበሻ ግሮሰሪ ገብቶ ድራፍት መቀምቀም ጀመረ። ትንሽ ቆይቶ አብሾ ተነስቶበት ማጓራትና መጮ ጀመረል። ከዛ ከጎኑ የሚጠጣው ሰው ኧረ ኧረ እባክህ ካልጠፋ ነገር ይህን ይዘህ ትመጣለህ ከሀገር ቤት? ሰውየውም ከተረጋጋ በኋላ ምን ላድርግ ወዳጄ ባዶ እጄን ከምወጣ ብዬ ነው። ልክ ነው ወዳጄ፣ ሰው ባዶ እጁን አይወጣም። እኔ የገረመኝ ግን እንዲህ የእኛ የድሃዎቹን ቅርስ የሆነውን አብሾ ከሀገር ይዘህ ስትወጣ እንዴት ዝም አሉ? አስባችሁታል? አሁን ይሄ ብርቅዬ ቅርሳችን የሆነውን የመጮ አብሾ ለማስመለስ የምናደርገውን ርብርብና ጥረት ዲፕሎማሲያዊ ግንኙነት ቶቶቶቶ አይሆንም። እናቴ ከአንድ ምንጭ ውሃ ጠጥተን ያልተስማማን ሰዎች ባህር ተሻግረን ስምምነት እንፈርማለን ማለት ከባድ። ይውሰዱት፣ እንደውም ይጥቀማቸው፣ ይውሰዱት። ከእኛ ጋር ያልተግባባ አብሷችንን ለማስመለስ ከሌላው ጋር ሲግባባ አስበዋል። ለነገሩ አሁን እዚህ ሰፈር ጩኸት ሁሉ ውጭ ሀገር ካልወጣ በስተቀር ጆሮና ትኩረት አያገኝም ማለት። ምንዛሬው ስንት ገባ ግን? አይ የዚህ ነገር የዚህ ሰፈር ነገርን አዝማሪው ባንጃው ነግሯል። በደሌን ጠምቄ ስጠጣ ስጠጣ ማይዳፈነው አያ ስካር መጣ። ይሄን ጊዜ ታዲያ ይልቅ አብረን እንጩ እርማችን ከወጣ ወይም ዝም ብለን ብሶት እየቀዳን በጸጸት እንጠጣ፣ ሁለት ነው ምርጫው የነገ ተስፋውን ሰው ከልቡ ካጣለ። እውነቱን ነው። ይህ ሰፈር ህጉ አንድ አይነት አይደል? ይሄ የአባት ዳለ ልጅ ወይም ደግሞ የአባትና የልጅ እኮ ነው ሁሉም ነገር አይደል? ታዲያስ አንድ ልጅ አባቱ ይቆጣል? ይኸውልህ፣ ይሄ ዝም ብለህ ጨዋታ ጨዋታ መዝለል የለም። ትምህርትህን ካላጠና ከዚህ በኋላ ጨዋታ የሚባል የለም አለው። እሺ ብሎ ልጅ ለጨዋታው ጓግቶ አባቱ ማጥናቱን እንዲሰማው መጽሐፉን ከፍ አድርጎ እየጮኸ ያነባል ያነበንባል። አባቱ ዞር አለ። አንተ በሆነ አንብብ ሲለው ልጅ መጽሐፉን ያው ሆድ እንደ ሀገር ይሰፋል፣ ሀገር በሆዳ ይጠፋል አይደለ? እስቲ እኛም በሆዳችን ሆድ ይፍጀው ብለን የያዝናቸው አንዳንድ ብሶቶቻችን ዝም ብሎ በቀስታ በትንሹ አሸት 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 እናደርጋለን። ይህን የምንጀምረው ደግሞ ከእድሩና የቀበሌው ስልጠና ተንከባላ የጠጅ ቤቱ አግዳሚ ላይ ከመጣችው ጨዋታ ነው። ይህ ጨዋታ ህግ አንድ ነው፣ ይታወቃል። እዚህ ሰፈር የዚህ ሰፈር ጨዋታ ህግ የዱላ ቅብብል ላይ ሄዶ የጦር ውድድር ይሁንልኝ ማለት
የሰውነት ቁንቻ ቅርጽ ድድር ላይ ገብቶ በፋሽን ትርኢት ነጥብ ያዝልኝ ማለት የፈረስ ቡክስ ተመዝግቦ በመኪና ወዳደራለው ማለት ايه يا بوتي يا بوكس غوانتارغو غورشاو ديدر كالاشنفو بالو اغاطاميون تاتقما كلهم مغاطمنا مغاطم بيشر انيا انتونا غطمياون بغطم اشط اشط نارغال اه اسونو عابشو لالبت سو ميشال اندزارل ميلو يدرونا يا قبليو سمسبا بزغن يتكايدو አስቡት ስብሰባው ዝግ ነው የሰልጣናው ርዕስ የግልጸኝነት ሰይቶች ይላል እሚሰበሰቡት ስለኛ ነው ማይስማሙት ስለራሳቸው ነው ለዚህ ነው ህይወታችን መዝናኛ ኑሯችን ዝቅተኛ የሆነው ብቻ ስብሰባው ዝግ አይደለ ስልጣናው የተባለው ስለማንሰማ እዚህኛ ጋር ያለውንና እዛ ያለው በግጥም እና ወዳደረውን ሞክራል አንዳሸት እናረጋል ሸት እነሱ ሲቀኙ አዝማሪው ሲቀበል እነክሽነካ እኛ የገጠምነው አፍንጫ ተመቶ አይን ያለቀሰ ጥርስ ያገጣለከ አሸጣሸት ከኑሮችን የተቀዳ ባህላዊ ዘፈን በቲቪ ተለቆ ክሊፑን ስናየው ፌሽታና ደስታ እኛን የቀረጹን በንጉርጉሮ ዜማ ያነቡስክስታ ሸጣሸጣሸት ህይወታቸው ልማታዊ በእድገት ጎዳና በበጀት አቅጣጫ አብቦ ጸደቀ እኛ ጋር ሲመጣ ውዝፍዳ ሆኖ የለት ጉርሳችንን ከጃችን ነጠቀ አሸጣሸት አሸጣሸት ህይወታችን በነሱ ሲነገር በመድር ተአምር በአፍ ተወንጭፎ ሲጋልም ወደ ላይ እኛ ቀና ስንል የሚታየን ሁሉ ላማለኝ በሰማይ አሸጣ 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 ህይወታችን በካሜራ ሰርግና ምላሹ ድግሱ ሲከበር እኛ ጋር ቤት ለቤት مردو تقبلو بادو ساتم مقبر يا زغول سمسبا زينا زاسنا يو ندي نو يزي جواتا منشا من مسل ايه يدرو غمجا بيتنا يحساب بالمو يلم طج بيت متا كسلطنا وطول انديت بيسبسموت انديت بياسلطموت اندون علاق بقومو ሁለት ብር ላይ ገጭ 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 አረጋና ሶስተኛው ላይ ማውራት ጀመረ ይገርማቸዋል እዚህ ዓለም ላይ ሁሉም ነገር በዜሮና በአንድ መካከለ ሲስተም በለው ግኝት በለው ፈጠራ በለው ከፈለክ እድልና አጋጣሚ በለው የዜሮና የአንድ ጨዋታ ነው እን ተቀበለው ማማልጣሽ ቀጠሉ ልክነ ችግሩ ይሄ የዜሮና አንድ ጨዋታ አጫዋወቱ ያሃዝና የቁጥር ሆኖ የሰውን ፍጥረት ሁሉ ቁጥር አርጎ ታረከሰ እንጂ አሉ። እኔና መንፈስሻ ተቀበይስ ማየ የተማረ ሰው ሲያወራ ዝም ብለሽ ነው ማዳመጥ ያለብሽ አላት መንፈስ ለማማልጣሽ ቀጠሉ አይ ልጄ መማርሽ አይሆን የምታወራው ቁም ነገር ክብደት ነው ትኩረትና ጆሮም ያሰጣል ከዛ ቀጠል አርገው ይውል አንዳንዴ ላልተማሩት ለኛ ጆሮ መስጠት ምን እንዴትና የት
ማውራት እንዳለብህ ይጠቁማል ብለው ትይዱ አየዘንድሮ ልጅ መንፈስሻ የዘመኑ ስለይ ጨዋታ እኮ ነው ይወዳታላችሁ 01 የዘመኑ ስለይ እንዴት መሰለ በእርግዝና ወቅት የሚደረግ ጥንቃቄ አምስት አንኳር ጉዳዮች ብላ እመት በቅሎ ለተኮላ ሸበሬ ስልጣና ተሰጣለች በዚህ በኩል ደግሞ ድመት ጫቅላ ልጅን እንዴት ጡት ማጥባት እንዳለብን የሚል የምክር አገልግሎት ላውራ ዶሮ ተሰጣለች እንደዚህ ቆ ተገለባብጦብን ነው የተማረው ካልተማረው ስልጣኔው ኋላ ቀርነቱ የተደበላለቀብን በዜሮ እና በአንድ መካከል ነው አለ ትምህርት ቤት አንድ እና አንድ ሲደመር ሁለት ነው የሚለውን ይዘ ረጅም ራይት አግኝተ ትወጣና ህይወት መኖር ስትጀምር አንድ እና አንድ እኩል ሆነው ቆመው ውጤት ለማምጣት የሚያዩትን ስቃይና ፍዳ ስታይ ራይት ያደረገው መምህር መርገም ትጀምር ፍርድ ቤት ችሎት ላይ ቆመ እኩል ናቸው የተባሉ ሁለት አንዶች አንደኛው ባንደኛው ላይ ሲገዝፍ ስታየው ቀበሌ በለው መስሪያ ቤት በለው የትኛውም ተቋም ትንሹን አንድ ትልቁ ሲደፈጠጣው ስታይ በየገበያው ላይ ሄደ ጉልበታሙ አንድ አቅመ ደካማው አንድ ሲሸምተውና ሲሸቀጣው ስታይ ምን ነው ያንን ጥያቄ በመባል መለስኩት ያስብላል እውነት እ እንደዚህ በዜሮም እና በአንድ መካከል አሉ ብለው ፍትም ያዛንፉ ሰዎችም እነሱ የት እንደተማሩ ታቃለ ይሄ አንድ ሲደመር አንድ ሁሉ ጊዜ ሁለት ነው የዜሮና አንድ ህጉን እንደ ፈጣሪ ቃል ተቀበለ አክብረን ምሩትን ሰዎች ትምህርት ቤታቸውን አሳያል ትምህርት ቤቱ የግቢው አጥር ላይ ስዕል ሳለ ትልቅ ስዕል ሳለና የቀጨኔ ስዕል ሳለና ከስር በእንግሊዘኛ ራት ብሎ ጻፈ። ወላጆችና ሰዎች አረባካችሁና ሰዎች ትምህርት ቤት እኮ ይሄ ጅራፍ ነው የሚባለው ቀጨኔ ራት አይጥ ነው አሏቸው። በግድ እናስተካክላለን አሉና የቀጨኔዋን ምስል አጥፍተው አይጥ ሳሉ። አረ አራ አንዳንዴ እርማቱ ያሳቅቃል ግድ የለም እንደ ተሳሳተው ቢቀመጥ ይሻል እኮ እንጀራው አፍለኛ ነው ሲባል ምጣድ ሰብሮ ከመቀየር እኮ አይተናነስ ዜሮና አንድ ነው ምናምን የሚሉ ሰዎች እኮ እንቁላሏን እየጠበቁ ስትጥል እያነሱ እየጠበሱ እየበሉ እየጠገቡ በኋላ አይ እቺ ዶሮ እንቁላል ትጥላለች እንጂ ጫጩት አትፈለፍልም ብለው ቢላቸውን አንስተው ለማረድ ይነሱ አይ ዜሮና አንድ እዚህ ሰፈር ብቻ እንደ ቲዮሪና ተግባር የሚለያየ እሺ ቆይ ትልቅ አንድ ሲደመር ከትንሽ አንድ ስንት ነው የሚሆን አንድ አራተኛ ማለት ሩብ ማለት አይደለም ትልቁ አንድ ትንሹን አንድ በአራቱ ማግጣጫ ነፍሱን ስቅቃርቦት ሁሉ ጊዜ ከታች ሆኖ የበላዩ ከላይ የሚሆንበት የጉልበት ቀመር ይሄንን ቀመር የትም አትማሩም ወንድሜ ይሄንን ትምህርት የሚሰጥ አንድ ብቻኛ የብቃት ማረጋገጫ ያለው ተቋም የኑሮ ዩኒቨርሲቲ ይባላል በዲፓርትመንቶቹ አስረዳለሁ እነዚህ
አንደኛው ዲፓርትመንት እንዴት ነው? አንድ ሲደመር አንድ እኩል ይሆናል 3 እንዴት? ጡንቻ ሲደመር ስልጣን እኩል ይሆናል እብሪት አምባገነንነትና ምንጩ አልታወቀ ሀብት። አንድ ሲደመር አንድ እኩል ይሆናል አንድ ሌባ ሲደመር ሌባ እኩል ይሆናል ሁሉ ጊዜ አንድና አንድ ዝርፊያ። ይህንን በቴዎሪ ካየነው በተግባር ደግሞ አሳያል። አንድ የምሽት ክበብ ውስጥ ነዋል። ዘፋኙ በአንድ ታጅቦ እንደዚህ ይዘፍናል እና ዘፈኑ ምንድን ነው? አቅምን አውቆ መኖር ታላቅ ችሎታ የሚለው ዘፈኑ። ግራና ቀኝ የሆነው ሁለት ሰዎች አቅም ይለካኩላል። እዚህ አንዱ አንደኛው ተነሳልና ለዘፋኙ ወጥቶ እስር እስር ብር በተነራ እስር እስር ብር አርከፈከፈው። ሄዶ ቁጭ ሲል ሁለተኛው መጣ። ሁለተኛው ዘፋኙ ጋር ሄደና ከደረት ኪስ ውስጥ አፈር ዝግን አድርጎ ዘፋኙ ላይ ነሰነሰበት። ዘፋኝ ሰውዬ ምን ሆነሃል? ምን ማድረግ ነው አለው። ዘፋኝ ሰውዬውስ ከተማ መውጫ ላይ 500 ካሬ ሜትር ሰጥቻለሁ። ካርታና ፕላን ሞሩ ነው እንግዲህ። ወንድሜ ኤኤል ቶ ኤቶና የህይወትን ትክክለኛውን ግምጃ ቤቱ እንዳለው ለልትቀስ የህይወትን ትክክለኛውን ዋኖ ዋን ምናምን ያለውን ስልት ነገር አንድ ሲደመራን እኩል አቅም ኖሯቸው ሁለት ሞተ እንኳን አታዩ ነው ማለት። ትንሽ የድንጋይ ያለው መቃብር ላይ ቀና ብለህ ከጎን ያለው ስታየው ቶይ እንትኑ እምነበረዱ ምናንቶ የጻፈበት ምናንቶ ተውና ዝም ብለህ የመቃብሩን በብረት ፍርግርግ ያጌጠ አጥር ስታየው ከመቃብር ጋር አንተና ቤተሰቦች ከኖሩበት ግቢ ጋር ስታነጻጽረው ያለው ልዩ ሙታን አልነበር? በድንጋጤ ድጋሚ ትሞታል። አማናኝ እ በካርቶን እንደዚህ ቀደ በከሰል የጻፍከው ጥቅስ የለ? ኑሯችን ለየቅን መንገዳችን ህይወት ይሄው ተገናኘን ሞታችን አንድ አይነት የሚለውን ጥቅስ አውርዱልኝ ብለ ተለምናል። ከዛስ እንኳንስ ቆሜ ሞቼም አልተረፍኩ እስኪ ፍረዱኝ በህይወት በኩል እንዴት ብያለፍኩ የሚል ጥቅስ ታጽፋለ። አይ አንድ ሲደመር አንድ ሁለት አለ ግዴ ይሁን ቁጥር አጣለ ቁጥራጣና ዋጋ ለማግኘት እነሱ ሚሉ አለው። እንደዚህ 01 ነው ሚሉ ሰዎች ይመጡና ልክ ሲጠይቁ አዎ የ0ና የ1 እኮ ልዩነቱ ገባኝ ትላቸው የለ ያኔ ልክ ነኩ የኛ መነሻ እናንተ ናችሁ 0ዎች ናችሁ ይሉና ዞራ ወርስ በርስ ተዋቸው ባክ 0 ቢክ ተለተለ ከኛ ፊት ምንም አመጣ ይልክ ከኛ ኋላ እናርጋቸውና ሀብታችንና ቁጥራችንን ከፍ እናርገው ይሏል። ከዛ አንተ ምርር ይልና ድንገት ያው አብሽዋር ይመጣብህና እኛም አንድ እናንተም አንድ ምን ሚለየን ነገር አለ እኩል ነው ምናምን ስትል እሺ ጥራቸው ተባልና ብዙ እንደረት ምስኪን ይደረደርላል። አንድነታችን ተከብሯል አንድ ተብለናል ብሎ ከዛስ እናቴ ትልልቆቹ አንድ
ይሄንን ምስኪኑ ትንንሹን አንድ እያባዙ ያሳዩዋል። ከዛስ ይሄው በዛን መለስት ዞር ናቴ ምስኪን ትንንሻን ተጣፍቶ ትንሽ ሆኖላ ዞር ብለስ ጠይቃቸው እንደሚሉ ታቃል። አንድ ሲባዛ አንድ ስንት ነው? እንደዚህ አንዱ ግራ የገባው ነው አሉ። የሁለቱ ልጅነት ህይወት ግራ ጋብቶ ተንገዳግዶ አንደርዶ የትዮስ ዶር መዳፍ አነባለው የነገውንና የወደፊቱን ትንቢት አያለው ሚል ሰውዬ ቤት ይሄ ግራ የገባው ሰውዬ ያለውን አንድ ጉርስ ጥሪት ከፈለና አዋቂ ተብዮን ጠየቃቸው። ጌታ እስቲ የህይወቴን ቋጠሮ የህይወቴን ቀመር ፍቱልኝ አላቸው። ሰውየው እንዲጁን አይትና እስካርባመት ዳቶናል አሉት። ሰውየው እስከ 36 አመቴ ነው 4 አመት ምን አላት እስከዛሬ ማክክ ያለው በድህነት ብሎ ጌታ ከዛስ በኋላ 40 አመቴ በኋላ አሳራቸው። ያው ተለምደዋል። የቀመሩና የተግባሩ ልዩነት ሚነገረህና ምታየው ምትሰማውና ምትኖረው ለየቅል ስለሆነ ስለዚህ እኔ አሸት አርጌ በአንድ አዝማሪው ባንጃው ግጥም ነግራለሁ። ቀስቃሽ የነበረው አልጋ እንደተሰጠው ትራስ እየቀማ መደረብ ጀመረ። በእንቅልፉ ተደንቆ በምናብ ሰከረ። ግን ህልም ፈታ ቢሉት ሲያቃዣው አደረ። የአልጋ ምቾቱ ፍራሽ እንደሆነ ረስቶት ነበረና